ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው አለም የምትገኙ ኢትዮጵያውያን ውድ ቤተሰቦቻችን እንደምን ቆያችሁን እንግዲህ ከሰሞኑ በኢትዮጵያ ውስጥ በጣም በተደጋጋሚ ዲያብሎስን የሚያለማምዱ የዲያብሎስ ባሪያ መሆናቸውንም በአደባባይ እየመሰከሩ ያሉ ሰዎች በተከታታይ ብቅ ብቅ ማለት ጀምረዋል ከዚሁም መካከል በእውቀቱ ስዩም ግጥምን በማንበብ በረከት ተገበሬዋ በመባል የምትጠራው ሴት እንግዲህ የሰሞኑ መነጋገሪያ ሆና ነበረ በእውቀቱ ስዩም ይህንን ግጥም የጻፈው ከረጅም አመት ከአመታት በፊት ነው ምላሽ ሰጥቶበታል የሰጠው ምላሽ ግን ፍጹም አጥጋቢ ያልሆነ እና የሰጠው ምላሽ በራሱ ሌላ ጥያቄ የሚያስነሳበት ምላሽ ነው የሰጠው ማለት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርትን ባህላዊ እውቀት የሰጠችኝ ቤተክርስቲያን እያለ ነው ሲገልጽ የነበረው በምላሹ ላይ እንደዚሁም ደግሞ ሰይጣን የለም ብዬ በፊት አምን ነበረ ነገር ግን አባይ ገዘቱኝ በሚለው ግጥሙን ነው እንግዲህ ለዛኛው ለአባቴ የሚለው ሉሲፈር መላክ ለሚለው ግጥሙ እንደመላሽ አድርጎ ያመጣው ግን ይሄኛውም ግጥሙ ይሄኛውም ግጥሙ እንትን የሚል ነው ማለት ነው ሰይጣን እውነትም የለም ሱፍ የለበሱ ሰዎችን ነው እንደ ሰይጣን ብሎ የገለጸው እንጂ ሰዎች እንደሚያስቡት ሰይጣን የሚባል ነገር የለም በማለት እንዲውም የቤተክርስቲያንን አባቶች የሚሳደብ ግጥምን ነው እንግዲህ ለዚህ ሲፈር አባቴ ለሚለው ግጥሙ እንደ ማካካሽ አድርጎ መልስ የሰጠው ማለት ነው እና ይህንን ግልጽ ግልጽ መልክት ያለውን ግጥም ይዛ ደግሞ በረከት ገበሬዋ ታነበረ ታውቃላችሁ እንደዚሁ አቤል ብርሃኑ የወይኗ ልጅ የሚባለው ሰውም ዲያቢሎ ስለሚባለው በርገር ከዛም በፊት ከክትባትም ጋር ከተለያዩ ነገሮች ጋር በተያያዘ እየመጡ ያሉ ሰዎች አሉ አሁንም ደግሞ በዚህ በግብረ ሰዶም ላይ ተመስርቶ አሜሪካውያን በውጭ ሀገር የወጡትን ሰላማዊ ሰልፍ ተቀብሎ እጅግ በሚያሳፍር ሁኔታ እንዴት ሰላማዊ ሰልፍ ይወጣሉ ኢትዮጵያውያን ግብረ ሰዶማዊነት መብት ነው ሁለት ሰዎች ወንድ ለወንድም ሆኑ ሴት ለሴትም ሆኑ ከተዋደዱ ምን ችግር አለው አይነት አስተያየት የሰጡ ትልቅ ሰውም አሉ እጅግ ያሳፍራል ስለዚህ ኢትዮጵያውያን ወዴት እየሄድን ነው አሁን ድሮ እነሱ ወደዚህ ለመምጣት ነበረ የሚያስቡት እንደምታውቁት ከጥቂት ጊዜ በፊት የግብረ ሰዶማውያን ህብረት በኢትዮጵያ ለጉብኝት ሊመጣ እንደሆነ አክሱምን ላሊበላ ሊጎበኝ እንደነበር እና በዚያ ጊዜ ኢትዮጵያ ኦርቶዶክስ ቤተክርስቲያንና እና በጣም ብዙ ሰዎች ተሟግተው እንዳስቀሯቸው ይታወቃል ስለዚህ ራሳቸው በቀጥታ ሲመጡ በዚህ አይነት መንገድ እንደምንገፈትራቸው ወይም ደግሞ እንደማናስገባቸው ያውቁታል ስለዚህ አሁን ላይ እየተጠቀሙበት ያሉት መንገድ ምንድን ነው ከኢትዮጵያውያን ሰዎችን በመመልመል እነዛ ሰዎች መጀመሪያ ተጽዕኖ ፈጣሪ እንዲሆኑ በማድረግ በእነሱ በኩል ይህንን አጀንዳ ወደ ኢትዮጵያ ማስረጽ ነው የጀመሩት ማለት ነው ይህ እንግዲህ በዚህ በግብረ ሰዶም ጉዳይ ብቻ ሳይሆን በአጠቃላይ ኢትዮጵያ ላይ በሚያደርጉት ነገር በፖለቲካውን ብታዩት በፊት በጦርነት ሞከሩ አልተሳካላቸውም ኢትዮጵያን በፍጹም ባርነት ሊገዟት አልቻሉም ኢትዮጵያ ማንነቷን ያስከበረች ሆነችባቸው ፍለፊት መታ አልቻሉም ስለዚህ ኢትዮጵያውያንን በኢትዮጵያውያን ማጥፋት የሚል ፕሮጀክት ቀርጸው ነው እንግዲህ በዘር በሃይማኖት በቋንቋ ከፋፍለው አሁን የቆምንበት ቦታ ላይ ያደረሱን እርስ በርስ እንድንዋጋ እርስ በርስ እንድንጠላላ እንድንከፋፈል ኢትዮጵያውያንን በኢትዮጵያውያን ማጥፋት በሚለው ትልቁ ፕሮጀክታቸው ነው ማለት ነው ስለዚህ የግብረ ሰዶማውያንም ነገ ደግሞ የማይክሮቺፕስ ሌላውንም ጉዳይ እንደዚህ ከሩቅ እነሱ መጥተው የሚያደርጉብን ነገር የለም እሱን መንገድ ለብዙ መቶ አመታት ሞክረው ስላልተሳካላቸው ማለት ነው ስለዚህ የግብረ ሰዶማውያን ጉዳይ ሳጥናኤልን ዲያብሎስን አምላክ የማድረግ የኢትዮጵያን ህዝብ ለጨለማው አገዛዝ ለማስገዛትም እየሞከሩ ያሉት በገዛ በራሳችን ኢትዮጵያውያን ነው ማለት ነው ይሄ ደግሞ በሳጥናኤል ጎል ኢትዮጵያ መጽሐፍ ላይ በሚገርም ሁኔታ ተጽፏል አጭር ጽሑፍ ነው አጭር ሀሳብ ነው እንመልከተው ምን ይላል የሳጥና ኤልጎል ኢትዮጵያ ላይ የመገናኛ ብዙሀኖች በሽፋን ስያሜያቸው እየገቡ በመንፈሳዊ እውቀትና ትሁትነት ብቻ ተወስኖ የኖረውን ህዝብ በሳይንሳዊ ትንታኔ ታጅበው በሚቀርቡ ፕሮግራሞች ጠቃሚ የሆኑእና የመሰሉ ትምህርቶችን እየሰጡ ጎን ለጎን የህዝቡን ወጋወግ ቀስ እያደረጉ መሸርሸር ያስፈልጋል ይህ ባህልንና ሃይማኖትን የመሸርሸር ጉዳይ እንዴት አስፈላጊ እንደሆነና ውጤቱ ምን እንደሚመስል ለማስረዳት ጥሩ ምሳሌ ላንሳ ለምሳሌ ኢትዮጵያውያንን የልዑላችን ፍላጎት አራማጅና የእቅዳችን አጋሮች እንዲሆኑ ለማድረግ ሲባል ከተከናወኑ ስራዎች ውስጥ ሳይሳካ የቀረውን የተመሳሳይ ጾታ ጋብቻን ያለምንም ቅድመ ስራ ያለምንም ቅድመ ዝግጅት ወደዚያች ሀገር ሄዳችሁ ህጉን ለማጽደቅ ሞከራችሁ የኢትዮጵያ ህዝብ በቁጣ በታጀበ ተቃውሞ አስቆማችሁና ከስራችሁ ተመለሳችሁ እኛንም አሳፈራችሁን ስለዚህ ተራዘመና የአገባቡ ሂደት ሌላ መልክ መያዝ እንዳለበት ተወሰነ ለምን ከሸፈ ቅድመ ስራው ስላልተሰራ ባህልና ሃይማኖት ቀስ በቀስ እየተሸረሸረ እንዲሄድ የሚያደርገው ቅድመ አገባብ ስላልተከናወነ ዘላችሁ ሄዳችሁ ኢትዮጵያዊ ጌዎችን ሰብስባችሁ የተመሳሳይ ፆታ ጋብቻ ህጋዊ ሆን አላችሁና ያለዚያ እርዳታ ልታጡ ትችላላችሁ እያላችሁ ቀዋጠራችሁ ይህ ጉዳይ ለልዑላችን በጣም ወሳኝ የሆነና ተቃራኒነታችንን አውጀን በሱ ዘንድ የምንከብርበት ጉዳይ ሆኖ ሳለ እናንተ ግን እንደ ተራና እንደ ቀላል ጉዳይ ቆጥራችሁ አካሄዱንና አገባቡን ባለማወቅ የከሸፈ ሙከራ አሳያችሁን የኢትዮጵያ ህዝብ ይህን ሲሰማ ብዙሃኑ ሁኔታውን ከሰብአዊ መብትና ከነፃነት መብት ጋር አያይዞ እንዴት ሊያየውና ሊቀበለው ይችላል ስለዚህ ደነፉ እነሱ የሚያውቁት በበላይ አካሉ ገደብ የተጣለበትን መንፈሳዊ ህግ ብቻ ነውና ከመጽሐፍ ቅዱሱ ሰዶምና ገሞራ ታሪክ ጋር እያገናኙ በመተርጎ ሀጢያት ነው ብለው እሪ አሉ ለጊዜውም ቢሆን አስቆሟችሁ አያችሁ ህዝቡ ይሄ ነው ነገር ግን ከዚያ በፊት ግብረ ሰዶማዊነት ኃጢያት ግብረ ኃጢአተኞች ክፉ ሰዎች መሆናቸውን የሚያምን ህዝብ መሆኑን ተደርታችሁ አመለካከታቸውን ማጽዳትና ማስተካከል ችላችሁ ቢሆን ኖሮ ከስራችሁ አትመለሱም ነበረ ያን ደግሞ ማድረግ ትችሉ ነበረ ግብረ ሰዶማዊነት የህግ ከለላ ማግኘቱ በአንድ በኩል ዘመናዊነት በሌላ በኩል የዜጎች መብት መሆኑን በተለያየ መንገድ ቀድሞ ማስተማር መቀስቀስ ያስፈልግ ነበረ የፖለቲካ ምርጫ እንኳን ሲካሄድ ቅስቀሳ ያስፈልጋል ስለዚህ ወደ ተግባራዊ እንቅስቃሴ ከመግባታችሁ በፊት ጉዳዩ የዜጎችን ነፃ ፍቃድ አክብሮ ነፃ እንዲሆኑ ማድረግ እንጂ ምንም ማለት አለመሆኑንና ይልቁንም የዘመናዊነት መገለጫ እንደሆነ ቀድሞ ማስገንዘብ ያስፈልግ ነበረ ይህን ማድረግ ደግሞ እጅግ ቀላል ነው ያን ኋላ ቀር ህዝብ ማጥመድና አመለካከቱን መሸርሸር ሲባል ከትንሿ ነገር ተነስቶ ቀስ እያሉ እያዘገሙ አእምሮውን ማጠብ ማለት ነው እንደሌላው ሌላው ሀገር ህዝብ በጭሩና በቀላሉ በማስረዳት ልታሳምኑት የምትችሉት ህዝብ አይደለምና ዝቅ ብላችሁ መጀመር ነበረባችሁ የግብረ ሰዶማውያንን ጥሩ ስብዕናና ያኗኗር ዘይቤ ስልጡንነትና ነፃ ህይወት ወዳዶች መሆናቸውን የስነ ጽሑፍ ውጤቶች በሆኑ መጻሕፍት ፊልሞች አጫጭር ታሪኮች መሳጭ በሆነ መንገድ ማስነበብ ማሳየት ትችሉ ነበረ አመለካከታቸውን ለማጽዳት ከዚህ ከትንሹ ተግባር መነሳት ያስፈልጋል በዚያ ላይ ኢትዮጵያውያን ከተሜዎች ዘመናዊነትን ለመኮረጅ የተዘጋጁ መሆናቸው በግልጽ ይታወቃል ይህን ከማወቅ መጀመር ነበረባችሁ የሥነ ጥበብ ውጤቶች ሰውን የመለወጥ ኃይል እንዳላቸው እኛም እነርሱም እናውቃለን ኢትዮጵያውያን ማለት እኮ አንድ ፊልም ወይም ቲያትር አይተው ጥሩ ስብ የተላበሰ ገጸ ባህሪ የተሰጣትን ተዋናይት ትወናዋን በብቃት መወጣቷን እያዩ የሚያለቅሱ መጥፎ ጋፀ ባህሪ ተላብሶ የሚተውነውን ተዋናይ ባህሪ የሚጠየፉና የሚጠሉ ናቸው በጋሃዱ አለም ኑሯቸው እንኳን ያው የሚመስሏቸው ናቸው ክፉ ሆኖ የተወነን ተዋናይ በየመንገዱ የሚሳደቡ ጥሩ ስብዕናና አሳዛኝ ታሪክ ተላብሶ የሰራውን ተዋናይ እድሜ ልካቸውን እንደወደዱት የሚኖሩ ህዝቦች ናቸው አምስት በመቶ ያልተማረና ገበሬ ቢሆንም 15 በመቶ የከተማ ሰው ፊደል የቆጠረና የተማረ ኪነ ጥበብን ስነ ጥበብን የሚያውቅና የሚረዳ እንዲሁም የተጠማ ነው የእኛዎቹ የእነ ሼክስፒር መሳጭ ስራዎች ወደ ቋንቋቸው ተተርጉሞ ቀርቦለት ልክ እንደኛ የተመሰጠ ያዘነ ያነባ ለነዴዝ ዴሞኖ ያለቀሰ ህዝብ ነው የከተማውን ህዝብ ነው እንግዲህ እናንተ ልታሳምኑ ሄዳችው የነበረው ምክንያቱም ከተሜው ካመነ ከተቀበለ መላው ህዝብ አመነ ማለት ስለሚሆን እና በዚህ ዙሪያ ምን የተሰራ ቅድመ ስራ ነበረ መሳጭ እና ባስለቃሽ የፍቅር ታሪክ ብቻ እንባ የሚያራጩ የሌዝቢያን ና የጌ የፍቅር ታሪኮችን የሚተርኩ ከተለመደው የተቃራኒ ፆታ ፍቅርና ጋብቻ ይልቅ የተመሳሳይ ፆታ ፍቅርና እና ጋብቻ እንዴት ጣፋጭ እንደሆነ የሚያሳይ ታሪክ ያለው ፊልም እንኳን አልተሰራም መጽሐፍ እንኳን በእነሱ ቋንቋ እንዲተረጎም አላደረጋችሁም ወይስ በእኛ በኩል እንዲትሰራላችሁ ፈለጋችሁ በእኛ በእንግሊዛውያን ዘንድ እንዲህ ያለ ፊልም አይሰራም እኛ ትኩረታችን በወሳኝ ጉዳይ ላይ ብቻ ስለሆነ ለፊልም ብዙ ወጪ አናወጣም። የከበርን የነገስታት ቤተሰብ መሆናችንን ነውና አለም የሚያውቀው በዚያው እውቀቱ እንዲቀጥል ስለምንፈልግ ፊልሞቻችን የነገስታት የልዑላንና የልዕልቶች የፍቅርና የቤተሰብ ታሪክ ላይ የሚያጠነጥን ፊልም ነው የምንሰራው ስለዝርፊያ ዝርፊያ ስለ ጋንጊስተር ድብደባ መናምን አንሰራም ስለ ተመሳሳይ ፆታ ጋብቻ ና ፍቅርም የሚያጠነጥን መሳጭ ፊልም ልንሰራ እና ልናሳይ አንችልም እናንተ እዚህ ያላችሁትና ሌሎች ባልደረቦቻችሁ የልጃችን የአሜሪካ የጥበብ ሰዎች ግን ለዚህ ተግባር እ እንድታውሉት መርጠን በሰጠናችሁ ሰፊ የሆሊውድ ግዛት ውስጥ ሆናችሁ ያንን ሁሉ ታሪክ ስትሰሩ ይህን አይነቱን ወሳኝ ታሪክ ግን ገና አልነካችሁትም ማለት ይቻላል ለምን እንደምትፈሩ አይገባኝም የተመሳሳይ ፆታ ፍቅርና ጋብቻ ታሪኩም ሆነ እውነታው እንዲሁም ሁሉ ነገሩ ከተቃራኒ ፆታ የበለጠ ማራኪና ጣፋጭ መሆኑ በተግባር እያያችሁት እያደረጋችሁት ነገር ግን በፊልም ለመስራትና በመጽሐፍ ታሪኮች ለመግለጽ ትፈራላችሁ ወይም ትፈሩ ነበር አሁን ግን በየሀገሩ መብታቸው በህግ ሲረጋገጥ በዚህ ዘርፍም እኩል መብታቸው ተረጓግጧል እና ሳትወዱ በግዳችሁ ትሰሯታላችሁ ስትሰሩም በዋናነት ለሌላው አለም ዘመናዊ ህዝብ ብቻ ሳይሆን ለኢትዮጵያውያኑም ጭምር እንዲዳረስ በማድረግ ነው ስለዚህ እንደዚህ ባሉ ጉዳዮች ዙሪያ የሚያጠነጥኑ እያስለቀሱ የሚቀጥሉ ታሪኮችን እየጻፋችሁ በፊልምም እየሰራችሁ አንባቢውንም ሆነ ተመልካቹን በመመሰጥ ተዋናዮቹን እንዲወዱ እንዲያፈቅሩ በማድረግ ጉዳዩን ከአስደንጋጭነት ወደ ዘመናዊ መገለጫነት ማምጣት ያስፈልጋል የአንኳ ጊዜ ቢወስድ ቢያንስ ጉዳዩ እንግዳ ሆኖ ማንንም ከማስደንገጥ ይልቅ የተለመደ ና አዲስ ያልሆነ ክስተት መሆኑን እያሳዩ እያስረዱ ማዘጋጀት ይቻላል እንዲህ ያሉ መሳጭና አስለቃሽ ብሎም አይረሴ ታሪክ በመፍጠርና በማሰራጨት በአንባቢውና በተመልካቹ ዘንድ ተወዳጅ በሆኑ ታዋቂ ተዋንያን እያሰራችሁ ቀጥላችሁ እንደ ሌላው የሆሊዉድ ፊልም ኢትዮጵያውያንም የሚያዩ የሚያነቡበት መንገድ ፈጥራችሁ ቢሆን ኖሮ ደንግጠው ባልመለሷችሁ ነበረ ያንን አስለቃሽና አሳዛኝ መሳጭና አይረሴ የፍቅር ታሪክ የሚሆን የቤተሰብ ታሪክ አድርጋችሁ ሰርታችሁ ቢልቦርድ በምትሉት የደረጃ ሰንጠረሽ አንደኛ ደረጃ ላይ አስቀምጣችሁ ለአመታት የቆየ ብትሉትና ሰፋ ያለ ፕሮፖጋንዳ ብትነዙበት ተዋናዮቹ በማስመሰል ሳይሆን በትክክል ተወደውና ተደንቀው ፊልሙም ተወዶና ተደንቆ ከፍተኛ የሆነና ማንም ያላገኘውን ገንዘብ ማግኘታቸውን ብታሰራጩ ፊልሙ ያስገባውን ገቢም ከፍ አድርጋችሁ ይፋ ብታደርጉ ከተዋናዮቹ ውስጥ እዚህ ያሉ ቆነጃጅት ኢትዮጵያውያንን ብታካትቱ ገቢውንም ችግር ውስጥ ላሉ ኢትዮጵያውያን ህጻናት መርጃ ብታደርጉ ቤተ ማደሻ ብላችሁ ስጦታ ብትሰጡ ምን ይፈጠራል ይህን አይነት አንድ ሌላ አንድ ሌላ እያደረጋችሁ ብታስኬዱ ኖሮ መሸርሸር ትችሉ ነበረ አንጀሊና ጁሊ እና ቢዮንሴ ኢትዮጵያዊ ሴቶችን በሚማርክ አስደናቂ አለባበስ ለብሰው ወጣ ያለ አኳኳል ተኩለው በዘናጭ የጸጉር ስታይል ደምቀው ዝንጥምር ብለው በሌዝ ፍቅር ታሪክ ዙሪያ በሚያተት ፊልም ላይ ፍጹም ፍቅረኞች ሆነው በደንብ ቢተውኑ ምን ይከሰታል አዎ ሽርሸራ ከዚህ ጀምራል ኢትዮጵያዊ የመሃል ከተማ ሴቶች ከህል ጫማ ጀምሮ እስከ ሊፕስቲክ እስከ አረማመድ እስከ አለባበስ እያዩ የሚማረኩ እሱንም ለማድረግ ጉድጓድ የሚገቡ እነሱን መስለው ለመታየት አስፈላጊውን መስዋዕትነት ለመክፈል የተዘጋጁ እና ሲኮርጁም የኖሩ ናቸው ያንን ሲያደርጉ ከኖሩ ይህንን አይተው ከማድነቅና ከመከተል ባይከተሉ እንኳን ዘመናዊነት መሆኑን ወደ ማሰብ መምጣት የማይችሉ ይመስላችኋል በጊዜ ሂደት ቢያንስ አስደንጋጭነቱን ብቻ ከማሰብ ተላቀው ከታዋቂ ሰዎች ተግባር ጋር ማገናኘት መመሰጥ እንዲችሎ ማድረግ ሲቻል ዘመናዊ ሰዎች ተግባር መሆኑን እንዲያስቡ ቀለል አድርገው እንዲያዩት አድርጎ ማለማመድ ሲቻል የሰዶም እና ገሞራ ምሳሌ ብቻ ይዘው ማነጻጸሪያ እንኳን ሳይኖራቸው ወደሚኖሩ ህዝቦች ሄዳችሁ እና ፎርሻችሁ መጣችሁ እዚህ ያሉና እዚህ ተወልደው ያደጉ ወጣት ኢትዮጵያዊ ዲያስፖራዎቻቸውን ሆሊውድ እያስገባችሁ ዝነኛ እንዲሆኑ እያደረጋችሁ በደንብ መጠቀምና እንዳሻችሁ መንዳት እየቻላችሁ ለየአገሩ መንግስት ጉዳዩን በመተው እኛ በእርዳታ አስፈራርተን እንድናጸድቅላችሁ ትፈልጋላችሁ እያለ እንግዲህ ኢሳጥና የልጎል ኢትዮጵያ ይቀጥላል እንግዲህ በጽሁፍ ውስጥ መረዳት እንደቻለው። ኢትዮጵያውያንን በኢትዮጵያውያን ወይም ደግሞ በኢትዮጵያውያን ስነ ልቦላ ላይ ተመስርቶ የሚሰራ ነገር ላይ ፎከስ እንዳደረጉ መረዳት እንችላለን በተለይ ደግሞ ውጭ የሚኖሩ ዲያስፖራ ኢትዮጵያውያን ሌሎች ኢትዮጵያውያንን እንዲያጠምዱ ከፍተኛ ስራ እንደተሰራ ነው እንግዲህ ይህ መጽሐፍ ከረጅም ዓመት በፊት ነው የወጣው እንደምታስታውሱት በእነሱ 2014 አካባቢ የተነጋገሩት ነው እዚህ ሳጥና ጎል ኢትዮጵያ ላይ የሰፈረው እና አሁን በተግባር አንድ በአንድ እየተፈጸመ ያለው ማለት ነው ስለዚህ አሁን ደግሞ በጣም አርቅቀውት ከዚህም በላይ እየሰሩበት ነው አሁንም በኢትዮጵያ ውስጥ የሚነሱ ሰዎች የእነዚህ ሰዎች ክንፍ እንደሆኑ ልናውቅ ይገባል ስለዚህ ልናውቅ ኢትዮጵያዊ ሆኖ ስለመጣ በኢትዮጵያዊ ቆዳ ውስጥ ስላለ ብቻ እንደ ኢትዮጵያዊ አድርገን ልንቀበላቸው የሚሰሩትንም ነገር ልንከታተል አይገባም ለማለት እንወዳለን ሌሎች መረጃዎችን ይዘን ወደ እናንተ መጣ ነው የሚሆነው እስካሁን አብራችሁን ስለነበራችሁ እናመሰግናለን